አሸንፈን አፍሪካን አኩርተናል አሸንፈን ዓለምን አስደምመናል አሸንፈን ጠላትና ባንዳዎቻችን አንገት አስደፍተናል በዚህ አጋጣሚ ከተረጋጋ ስልጣንና የህዳሴን ግድብ ከማቋረጥ ምርጫ የቀረበለት የለውጡ መንግስት በኢትዮጵያ ጥቅም አልደራደርም ብሎ በመጽናት በፈተና ተፈትኖ በጦርነት እንዳይረጋጋ ተደርጎ በየሰርቻው የተደራጁ ቅጥረኛ ማጽያን እረፍት ያጣ የህዳሴን ለመጨረስ በቅተናል በህዳሴ ጉዞ ውስጥ በዚህ ሁኔታ ውስጥ ይህ ይሰራል ያስባሉ ግዙፍ ፕሮጀክቶቻችን ጭምር ባጭር ጊዜ አጠናቀናል በመሆኑም መሪ መንግስታችንን በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዮንን የሚሸኙት ሳይሆን አብረው የሚባጁት አብረው የሚኖሩት እንዲሆን ስላደረጉት በከተማዬ ህዝብና በራሴ ስም ላመሰግነው ወዳለሁ ትናንት ይህን ግድብ ስንጀምር እንቅፋት ለመሆን የሞከሩና ከጠላት ጎን የቆሙ ነበሩ እነሱ ዛሬ አይችልም ያሉትን ችለናል ፈተናዎችን ድል አድርገን ዓለም እየሰማ ያስመረቅ እንገኛለን ዛሬም ብዙ ህዳሴዎችን እየሰራን ነው ብዙ ህዳሴዎችን ደግሞ ለመስራት አቅደናል ይሁን እንጂ እንቅፋት መሆንን ጉዳይ ያደረጉ ኃይሎች ሌላ የቆጭት ታሪክ እየደገሙ ነው ዛሬ በዚህ ታሪካዊ ቀን በከተማችን ህዝብ ፊት መግለጽ የምፈልገው ኢትዮጵያን የሚጎዳ ሐሳብ ያነሱ በየዘመናቱ ተነስተው አልፈዋል ዛሬ ምንም ታሪክ የላቸውም ካላቸውም ያ ታሪክ የክህደት ታሪክ ነው ሀገር የሚሰሩና ለኢትዮጵያ የሚቆሙ ሰዎች ግን እንደ ፋሲል ግንብ ቆሞ ትውልድ ከሚኮራበት አሻራ ስማቸው ሲነሳ ይኖራል የነገ የሀገራችን ታሪክ ለመቀየር እየሰራን ነው እናም የተባበሩ ችግርን ይሻገራሉ ባንድነት የጸኑ ህልማቸውን እውን ያደርጋሉ ህብረታቸውን ያጠናከሩ ከፍ ብለው ይኖራሉ በጦርነት በብጥብጥና በአመጽ ሀገር ተሰርቶ አያውቅም ሀገር የተጀመረን ልማት በመጨረስ አዲስ ሐሳብ አብልቆ በማልማት ኢትዮጵያን ለመቀየር በመወጠን የምትሰራናት ስለ ኢትዮጵያና ሰላም ስለሚፈልገው የኢትዮጵያ ህዝብ ስንል ዛሬም ለሰላም እጃችን እንዘረጋለን ህብረታችን ለሰላማችን መጠበቅ የእያንዳንዳችን ኃላፊነት መሆኑ ግድ ይላል ለውይይት ለሰላም በራችን ከከፈትን ለወገናችን ልውና ከተቆጨን ብዙ ህዳሴዎችን ዓለም እስኪደንቀው ገንብተን እንመርቃለን እናም በከተማችን ህዝብ ስም ለሰላም ጥሪያችን እናቀርባለን በመጨረሻም የጎንደር ከተማ ህዝብ በዚህ መልኩ ለህዳሴው ግድብ መጠናቀቅ የተሰማውን ደስታ ለመግለጽ ይህንን የድጋፍ ሰልፍውን ይሆን ዘንድ ለሰራችሁ ላስተባበራችሁ ሁሉ ምስጋናዬን ያቀርብኩ በድጋሚ እንኳን ደስ ያለን እንኳን ደስ አላችሁ ለማለት ወዳለሁ አመሰግናለሁ